سلام تيني استرلين يتودة داتشو أمار يتوب بيث سابوش ندامن قوية جولن بيال لا تشبتي على مدار التشاهلو بزو سلام ديون لا تشوية تمنين اندى تلمدو يهلا توابيان نقاقاري قدوش لي مرجاني زن ودن نانت تملسانال لساتم كازن لا تشو مرجوش مكاكل وند الناسية تونو منور عاقطوت وند وند لي وطو سيت سيت لي وطو نيالو كنسسا وردو ولاتشنم ينك دبانك اكاونت يالن بافاتاي بزي قداي لي ملسي ماي ستبت كونغن ولاتشنم ليلوش بانكوچن لمتكم يمن نكدد يونال وطات ني اندليلا وطات يزللكم يا منا غباي مالت يشرالو منا غباني ميل نغير ايسرا هاجر يتفانو بويفريند باتيجيس ما نو هاي سكول تماري هونش بويفريند مازلك نيالش ما نو يكولي تماري هونش بويفريند نا سيكشوال اكتيفيتيز مغبات اللبش بلو يالش اتچنق مير تچنقو صليو شيك ارغو تقلالا بصوم صلو ترو راسو اديس ابا يغبو سلا نزيهنا سلا ليلوش غديوچ يازنلاچو مرجاوچ حالو ابراچون اسكا مچرشاو قويو يالن حليم اندمنلو يهن فيديو ستجمرو لايك ادرغاچو جمرو لا چانالاچنن ماديس يوناچو يوتيوب چانالاچنن سبسكرايب مادرغنا يدول ملكتوان مچان لزلاقي بيتسبنتاچن يتقمال يالن ودياازنلاچو مرجاوچ نالفالن سلا ግብረ ሰዶማዊነት ማለት የሚጠበቅብንን ነገር ሁሉ እያልን ነው በዝግጅቶቻችንም ሽፋን እየሰጠንበት እንገኛለን ይህን የምናደርገው ለልጆቻችን ስንልና ቀጣይ ስለሚመጣው ትውልድ ሲባል ነው ይህንን ነገር እንደቀልድ መውሰድ መዘዙ ከመታሰቡት በላይ እጅግ ከባድና አደገኛ ነው ፓስተር ቸሪ ባንዶክት አንድ አሜሪካን ሀገር ከልጆቹ ጋር የሚኖር ወዳጁ ጋር በተደዋወሉ ጊዜ አሜሪካ ኗሪ ወዳጁ አንድ እጅግ አስደንጋጭ ነገር ነገረኝ ይላል አንዶ ዳጄ አሜሪካን ሀገር የሚኖር ወዳጄ እንዴት ናቸው ልጆች ለና ናቸው ወይ አልኩት የደረሱ ልጆች አሉት ገና ናቸው ቸርዬ አገቡ ስለው ጸልይልኝ አለኝ ምድሩ መጸልይልኝ ልጆቼ ሴት እንዲያገቡ አለኝ ምን ማለት ነው አልኩት ወንዶች ልጆች ነው ያሉት ልጆቼ ሴት እንዲያገቡ ጸልይልኝ ጸልይልኝ ምን ማለት ነው ወንድ ሻጤ ዞ ሊመጣ ይችላል ማለት የትን ያለው ያደገው ሀገር እናንተ እንደ መንግስተ ሰማይ መታዩት ሀገር እናንተ ቪዛ ሲሰጣችሁ ጭራ መጠርጉበት ሀገር እናንተ ቪዛ ስታገኙ ከተማው ማይበቃችሁ በመውቀት በደስታ መታብዱበት ሀገር ሰለጠነች የምትሏት ሀገር መንግስተ ሰማይ አድርጋችሁ መታስዋት ሀገር መንግስት ፈቀዶ ይሄን ያደርጋል እድገት አይደለም እድገት እንስሶች እንኳን የተፈጠሩበትን የህይወት ስራ ተጠብቀው ወንድ እንስሳ ከሴት እንስሳ ነው የሚወልደው ሚኖረው ተጋብ ወንድ እንስሳ ከሴት እንስሳ ተነጋግሮ ይግባባል በሰላም ነው የሚኖረው የሚያሳዝነው ሰልጥኛለው የሚለው ብዙ ጽፍ ያለው የሚለው ብዙ ተመራምር ያለው የሚለው ብዙ በቴክኖሎጂ ሰማይ ደርሽ ያለው የሚለው ጨረቃ ላይ ወጥች ያለው የሚለው የሚጽፈው የሚያነበው የሚተነተነው ተንታኙ የሰው ልጅ ቴክኖሎጂ ሰማይ አድርሽ ያለው የሚለው የሰው ልጅ አድግ ያለው እኔ በጣም ሁሉን አውቃለሁ የሚለው የሰው ልጅ የሚገርመው ከሰው ጋር መገባባት አቅቶት ወንድና ሴት ሆኖ መኖር አቅቶት ወንድ ወንድ ላይ ወጥቶ ሴት ሴት ላይ ወጥቶ ነው ያለው ከንስሳ ወርዶ አያችሁት አይደል ይሄን ጉዳይ እንደ ተራና እንደ ቅልድ የማናይበት ምክንያት ምናልባትም ደግሞ እኛ ክርስቲያኖች ነን ሀገራችን ኢትዮጵያ ባህል አላት የሀገራችን መንግስት አይፈቅድም ምናምን የሚሉ ትርክቶች በኋላ ላይ እጅግ ደማንወጣው አዘቅት ውስጥ ይከተናል በኋላ ልጅ ወንድ ይሁን ሴት ያግባ ይሁን ይያልን ከራሳችን ጋር የህሊና ህመም ውስጥ የምንገባበት ጊዜ ይመጣል መቃወም ካለብን አሁን ነው ማስቆም ካለብን አሁን ነው በዋዛ ፈዛዛ እንደምንም ነገር ቆጥረነው ነው እንደዛ በድብቅ ሲደረግ የነበረው ጉድ ይሁን በአደባባይ ወጥቶ ሰባስ ከመሰብሰብ ከምንም በላይ እጅግ አስደንጋጩ ደግሞ በኢትዮጵያ ንግድ ባንክ አዲስ ህንጻ ላይ ይፋዊ የሆነ ሬስቶራንት እንደሚከፈት መነገሩ ነው ምን ያህል በዚህ ጉዳይ ላይ ቸልተኛ እንደሆነን የሚያሳየው በነገራችን ላይ አማን ሻሎም ሁላችንም ኢትዮጵያውያን የምንጋራውን ለኢትዮጵያ ንግድ ባንክ እንዲህ ሲል ማስጠንቀቂያ ሰጥቷል እኔ የወንጌል አማኝ ክርስቲያን ነኝ ግብረ ሰዶማዊነትንም እቃወማለሁ ትናንትናና ከትናንት በስቲያ በሰራዋቸው ቪዲዮዎች ላይ እጅግ በጣም ብዙ ሪፖርቶች እየተደረጉ ይገኛሉ እነሱ ተደራጅተው እንደዚህ ያደረጉ ከሆነ እኛ ደግሞ ድምጻችንን ከፍ አድርገን ወንጌላውያን አማኞችን በዚህ አጸያፊና እርኩሰት በሆነ ኃጢያት ላይ አቋማችን አንድ እንደሆነ ለናሳይ ይገባል በተለይም አንጋፋው የኢትዮጵያ ንግድ ባንክ ህንጻ ስር ሊከፈት ያለው ሬስቶራንት ውስጥ አንተ ወይም አንቺ የሚሎን ሲያሜ መጠቀም አይቻልም በሚል ሊገባ ያለውን ይህንን የግብረ ሰዶማውያንን እንቅስቃሴ አጥብቀን እንቃወማለን ከሁለት ከሶስት አመታት በፊት እንዲሁ በማህበር ተደራጅቶ ሊመጡ የነበሩ ግብረ ሰዶማውያንን ህዝቡ በመቃወሙ ምክንያት ሊቆም ችሏል ስለዚህ ይህ አንጋፋ ተቋማችን ይህንን
كايمانوتم كباهلم يافن الجتة أكبر وده إثيوبيا مدر أستاوكا لبلوي ميمة أكونا نعم نقد بانكون يمن التكام دمبنيو تشو ليلوش بانكوتشن لما التكام يمن نقدر موناتشنن كاونو دما ساوكن نو دالن ሁላችንም የንግድ ባንክ አካውንት ያለን በሙሉ ይህንን ተጽኖ በንግድ ባንኩ ላይ ለናሳርፍ ይገባል ንግድ ባንኩ መልስ ሊሰጥ ይገባል በአፋጣኝ በዚህ ጉዳይ ላይ መልስ የማይሰጥበት ከሆነ ግን ሁላችንም ሌሎች ባንኮችን ለመጠቀም የምንገደድ ይሆናል ቦይኮት ሲቢኢ እንላለን ማለት ነው አሁን እኔ ወንጌላዊ አማኝ ነኝ ግብረ ሰዶማዊነትን እቃወማለሁ አው ንግድ ባንኩ የራሱን አቋም በግልጽ የማያሳይ ከሆነ የኛ ሙሳኒ ከንግድ ባንክ ጋር ያለን ግንኙነት ማብቂያው ይሆናል ብዙዎች ስለ ግብረ ሰዶም ያላቸው ግንዛቤ ያን ያህል እንዳልሆነ ያስታውቃል በነገራችን ላይ ግብረ ሰዶም የሚለው መጠሪያ የተገኘው ከመጽሐፍ ቅዱስ ሲሆን የሰዶም ሥራ እንደማለት ነው ሰዶምና ገሞራ በመጽሐፍ ቅዱስ ታሪክ ውስጥ ያሉ መንደሮች ናቸው በዚያም ጊዜ በእነዚህ መንደር ወንድ ከወንድ ሴት ከሴት ይዳራ ነበር እግዚአብሔር አምላክም በሚሰሩት ሥራ እጅግ ተቆጣ በዚህም ምክንያት ከተማዋን በእሳት አጠፋት ከዚያ ጊዜ ጀምሮ ወንድ ከወንድ ጋር ሴት ከሴት ጋር የሚዳሩትን ግለሰቦች ግብረ ሰዶማውያን ድርጊቱ ደግሞ ግብረ ሰዶም መባል ጀመረ ታዲያ በዚህ አጸያፊ የሰዶምና ገሞራ ሥራ ሀገራችንን እንዳንበክል ምናልባትም እንደዚህ ጀግና ወጣት በአደባባይ ወጥተን እንዲህ ማለት ይጠበቅብን ይሆናል እኔ ግብረ ሰዶማይነትን እቃወማለሁ ዛሬ እንን ተናግሬ ብሞት አይቆጨኝም ቢያንስ ማንንም ሰማም አልሰማም አንድ ነገር አድርጌያለሁ እኔን የሚከተል ካለ ወይም ደግሞ ይህን ነገር ማይደግፍ ካለ ስለ ትውልዱ ያስብ እዚህ ጋር ብዙ ህጻናት አሉ እነዚህ ህጻናቶች ናቸው ነገ አድገው ሀገር የሚቀበሉት እቺ ህጻን ተነስታ ጾታውን ብትቀይር አያማችሁ ኢትዮጵያ ጾታውን ሲቀይር አስባችሁታል ባዶ እግሩን የተዋጋ ነጻነትን የሰጠ ባርነትን የገፈተረ አባት እያላችሁ ዛሬ በዘመናዊነት በመሻሻል ባርነትን ልትቀበሉ ነው እኔ ባርነትን አልቀበልም በተለይ እንደዚህ አይነት እርኩሰት ኤር ኩሰት ነው ሃይማኖት አላችሁላችሁ ማረን ባይኖራችሁም ችግር የለም እንደ ሰው ስታስቡት ይሄ ከተፈጥሮ ውጪ ነው አንስሳዎች ተመሳሳይ ጾታ ያረጋሉ አንስሳ ተመሳሳይ ጾታ ያረጋል ከአንስሳ በታች እንዴት እንሆናለን አንስሳዎች እንኳን እኮ ወንድ ሴት ሴቱ ወንድ ስታይ ነው ስለዚህ ባካችሁ ነገር አልመጣች ያለው እዚህ ጋር ነገር ሌሎቻችሁ ነው መነሳት ያለባችሁ ይሄ ጉዳይ የእይታ ጉዳይ አይደለም የዝና ጉዳይ አይደለም የውቀት ጉዳይ አይደለም የማንነት ጉዳይ ነው እኔ ልጅ ይኖረኛል አለኝም የኔ ልጅ ነገ ወንድ መርጣ ሴቷ እንድታገባ ሴቷ ወንድ ወንድ ሴቱ እንዲያገባ ነው ፈልገው ሌላ ዓለም ላይ እንደዚህ አይደለም ወላጆች ከአቅማቸው በላይ ሆነው አምነዋል በቃ ተጋቡ ወንድናውን ተጋቡ ሴትና ሴት እያሉ ነው ስለዚህ እኔ ግን ያንን አልፈቅድም እግዚአብሔር ምስክሬ ነው አልፈቅድም ወጣት ነኝ እንደሌላ ወጣት እየዘለልኩ ምን አገባኝ ማለት እችላለሁ ምን አገባኝ የሚል ነገር አይሰራም ሀገር እየጠፋ ነው ጦርነት ቢሆን ይቆማል ረሃብ ቢሆን ይጠፋል ድህነት ቢሆን ይቀየራል ይሄ ግን አንዴ በደማቸው ከገባ ልጅህን ገለህ ካልሆነ መከራ አትቀይረው ነገ ቀሚስ አርጎ የሚወጣ ሴት ወንድ ሊኖር ነው እንደ ወንድ ተቆርጣ የምትወጣ ወንድ ሴት ልትኖር ነው ስለዚህ ዛሬ ኖ በሉ አይሆንም አይሆንም በሉ አይሆንም በሉ ግብረ ሰዶማዊነት እንቃወማለን በሉ እርግጠኛ ነኝ ይሰሙናል እዚህ መሀልም ሊኖሩ ይችላሉ መለየት ስለማንችል ነው አሉ ያዩናል በስተኋላ 500,000 ማለት ቀልድ አይደለም ወዳጄ 500,000 ማለት ቀልድ አይደለም ነገ 1,000,000 ይገባሉ ነገ 2,000,000 ይገባሉ ቲክቶክ የምትጠቀሙ ሰዎች እያያችኋቸው ነው ሰሞኑ አሉ ሶሻል ሚዲያው ላይ እየዛቱብን ነው እንመጣላችኋለን እና ላሊበላ እንሄዳለን ሶፍመር ዋሻ እንሄዳለን ቅዱሳን ቦታ ነው የሚመርጡት ምክንያቱም ውጊያው የእግዚአብሔርና የሰይጣን የሰው እንዳይመስላችሁ አንተ ጌሞን ካማረ አንቺ ለዚያምቦ ካማረሽ የእግዚአብሔር መንፈስ የእግዚአብሔር መንፈስ አጥፍቷቸዋል ግን ተነሱ እንደ እባብ አፈር ልሰው ተነስተዋል ከመነሳትም በላይ አቅም ኖሯቸዋል እኛ ደግሞ አቅማችን ማለት ነው አቅማችን እግዚአብሔር ነው አቅማችን አላህ ነው ስለዚህ ሃይማኖት ያለው ሀገር ነው ህዝባችን ሃይማኖቱን የሚወድ ነው እግዚአብሔርን የሚፈራ ነው ዛሬ እንደዚህ ድምጽ የተዘግቶ ማውራቹ ነገናል ደግሞ ይችላል ትላንትና የሰማሁት ነገር ስለነካኝ ነው ሆቴሎች ሊከፈቱ ነው ጾታማ ይለይባቸው ወንድ ሆነ እየገባ ወንድ ላትባል ነው ሴት ሆነሽ እየገባ ሴት ላትባይ ነው አሳፍርም እንዴ
ግብረ ሰዶማዊነት ወደ ሀገራችን የገባው ለተለያየ ጉዳይ ወደ ሀገራችን በሚመጡ የውጭ ሀገር ዜጎችና ለብዙ አመታት በመዕራቡ ዓለም ኖሮ በተመለሱና በሚመለሱ አንዳንድ ኢትዮጵያውያን ጭምር መሆኑን ጥናቶች ይጠቁማሉ። እነዚህ ወገኖች የዚያ ጸያፊ ድርጊት ሰለባ የሆኑትና ሰለባ የሚያደርጉት ቀደም ሲል በነርሱ ላይ ካለፍቃዳቸው በግብረ ሰዶማውያን ተገደው በመደፈራቸው በመሆኑ አንዳንድ ከዚህ ክፉ ድርጊት በጌታ ኃይል ተላቀው ምስክርነት ከሰጡ ሰዎች ሰምተናል። በተለያዩ ጥቅማ ጥቅም በመታለል በተፈጸመባቸው ወሲባዊ ጥቃት የነርሱን ህይወት መስመር ለመከተል እንዳበቃቸው ከነዚሁ ከግብረ ሰዶማውያን የተገኙ መረጃዎች ያመለክታሉ። ግብረ ሰዶማውያኑ ዛሬ በመዲናችን በአዲስ አበባና በተለያዩ ከተሞች ህቡ ድርጅት በማቋቋም በካፌዎችና በተለያዩ የመዝናኛ ቦታዎች ድርጊቱን እያስፋፉ ይገኛሉ። ወደ ሀገራችን በእነዚህ ወገኖች ታዝሎ በገባው የግብረ ሰዶም ተግባር በተለይም እድሜያቸው ከ10 እስከ 14 በሚደርሱ የጎዳና ተዳዳሪዎች፣ በአንዳንድ መንግስታዊ ያልሆኑ ተቋማት እገዛ፣ በህፃናት ማሳደጊያ ማዕከል በሚኖሩ አዳጊዎች ላይ ሳይቀር ድርጊቱ እየተፈጸመባቸው እንደሚገኝ አውቀናል። ለዚህ ነው ይህን ወረርሽኝ በጋራ ሆነን ማስቆም ያለብን። ለዚህም ሃይማኖት ሳንመርጥ ሁላችንም በአንድነት እንዲህ ማለት አለብን። ግብረ ሰዶማዊነትን አጥብቄ እቃወማለሁ፣ እጸየፋለሁ። ይህ መልእክት ለእህቶች ነው። እህቶች፣ አሁን ያለው ዘመን እጅግ ግራ የተጋባና አስቸጋሪ ጊዜ ነው። በጎን መጥፎ፣ መጥፎውን ደግሞ በጎ እያደረገ የሰው ልጅ ከስህተት ወደ ስህተት፣ ከጥፋት ወደ ሌላ ጥፋት እየወሰደና እያጠፋ ይገኛል። ከዚህ አንዱና ዋነኛው የአቻ ግፊት ወይም የጓደኛ ክፉ ምክር ነው። ብዙ ክርስቲያኖች ከእግዚአብሔር ሐሳብ ወጥተዋል፣ መገኘት የሌለባቸው ቦታዎች ተገኝተዋል። ዶክተር ወዳጄነህ መሐረነ ለእህቶች ይህን መልእክት አድርሱልኝ ይላል። እህቶችም እህት ያላችሁም ተመልከቱ። ጓደኞቻችን ሴክሹዋል አክቲቪቲ ውስጥ እንድትገቡ ይፈልጋሉ። ቦይፍሬንድ እንድትይዙ ይፈልጋሉ። ከዛ መሳሳን ይመጣል። ከዛ ሴክሹዋል ነገር ውስጥ ትገባላችሁ። ከዛ ችግሮች ይመጣሉ። ሆፕፉሊ እዚህ ውስጥ እንደዚህ አታረጉም ብዬ አምናለሁ፣ ግን ችግሮች ይመጣሉ። ችግሮቹ ምንድን ናቸው? ድንግልናሽን ታጫለሽ። ድንግልና ልክ ድንግል መሆን እንደ ነውር እየተቆጠረ መጥቷል። ልክ አይደለም። ድንግልናሽን ታጫለሽ አንድ። ከዛ አንድ ቀን ታረግዣለሽ፣ እርግዝና ይመጣል። ከዛስ እርግዝና ከመጣ በኋላ ውርጃ ይመጣል። ጓደኞችሽ ውርጃ ቦታ ይወስዱሻል፣ አቦርሽን ያለበት ቦታ ይወስዱሻል። አቦርሽን ይሰራልሻል። ከዛ ምንድ በደንብ አዳምጡ፣ በደንብ አዳምጡ። አቦርሽን አሰርተው ኢንፌክሽን ፈጥሮባቸው መግል ታውቃላችሁ፣ ፐስ ማዓት መግል እዚህ ውስጥ ይጠረቀማል። ማዓት መግል እንድትጠሉት ነው፣ ሆን ብዬ ነው። ከዛ ቲዩብ እዚህ ውስጥ ይገባል፣ መግሉ የሚፈስበት። እዛ ክፍል ስንደርስ ሐኪሞች ሆነን ራውንድ እያደረግን ለመግባት እንዴት እንደሚከብደኝ ልነግራቸው ያስመልሰኝ፣ እዛ ክፍል መግባት። ምክንያቱም መግል ነው፣ በጣም ይሸታል፣ በጣም ይደብራል። ግን እየታከሙ ነው። ቢቀርስ ቦይፍሬንድ ባትይዥስ? ማን ነው የሃይስኩል ተማሪ ሆነሽ ቦይፍሬንድ መያዝ ልክ ነው ያለሽ? ማን ነው የኮሌጅ ተማሪ ሆነሽ ቦይፍሬንድና ሴክሹዋል አክቲቪቲስ መግባት አለብሽ ብሎ ያለሽ? በሰዓቱ በጊዜው የራስሽ ሰው ሲመጣ፣ ትክክለኛ ሰው ሲመጣ እጮኛ ይኖርሻል። ከዛ በኋላ ታገቢያለሽ፣ እዛ ውስጥ ሁሉም ነገር አለ። ከዛ በፊት ግን አራዳ የሆንሽ መስሎሽ ስማርት የሆንሽ መስሎሽ በጣም በቃ ፋስት ነኝ እኔ አራዳ ነኝ ብለሽ ግን እዛው ስትገቢ ይመጣልሻል። ተከታትሎ እንደ ባቡር ነው ተከታትሎ ይመጣው። ታረግዣለሽ፣ አቦርሽን፣ ፓሱ፣ ምኑ፣ መተኛቱ፣ ሞትም አለ። ከዛ ሌሎች ደግሞ በሽታዎች አለ። በመጽሐፍ ቅዱስ ላይ በመመርኮዝ ስኬትን የሚያስተምሩ አንዳንድ ወገኖች እግዚአብሔር ለስኬት ጠርቶናል፣ ራስ እንጂ ጅራት መሆን የለብንም፣ ለበረከት ተጠርተናል፣ ክርስቶስ የሞተልን በዋናነት ለኃጢአት ስርየትና ለዘላለማዊ ሕይወት ሊሰጠን ቢሆንም መስዋዕትነቱ ስለ ስጋችን ፈውስ፣ ስለ ምድራዊ ሕይወታችን ብልጽግናና ደስታ ነው በማለት ይገልጻሉ። ሌሎች ደግሞ የለም፣ አዲስ ኪዳን አስተምሮ ስለ ሰማያዊ በረከት ክርስቶስ ስላገኘነው የጽድቅ ሕይወትና ዘላለማዊ ሕይወት እንጂ ስለ ምድራዊ በረከትና ብልጽግና ምንም የሚናገረው ነገር የለም በማለት ይናገራሉ። መጽሐፍ ቅዱስስ ስለ ምድራዊ ሕይወታችን ምን ብሎ ያስተምራል የሚለውን በትክክልም መገንዘብ የሚያስፈልግ ይመስለኛል። እስኪ ነቢይ ሄኖክ የሚለውን አድምጡት። ፈሪሳውያን የወጭቱን ውጭውን ያጸዱታል፣ ውስጡን ግን ዴይ ዶንት ኬር። ለዚህ ነው ብዙ ጴንጤ ይችልበታል ረጅም ቀሚስ ብለሽ እና ብለሽ ደግሞ አጫጭር ነገር። ይሄ የጴንጤ ሰላምታ ክብር ለስ
سمو سجا ودودو تلو كيري ميرو وستو كريلال بكفاتنا بكميتمون ارشوا تشو تتابعوا على يسوع عندو فريسا انرشوا مكينان كور كورونو بلو ميساب كساوية وتوجن مكينا سنستو ميرو السوكو وقعونا كلكو بلو نجازو اغنو تلو كور كورو او لم بقش تيجانج عندو موجه لشرو لبربرس كما تنو من ساليو شرو بربرس يمولانو سلام هلبس نغر او تودو الله خليهم ملبسوني منم مدري لاي انداي ماچو ميفلك سو يله تقلا الله اندين تمرت مياستمر لجوچون طور تمرت يتنا مياستمرو اتچنق مير تچنقو صليو شيك ارغو تقلا الله بصوم صلو ترو راسو اديس ابا يغبو نقلكو غرين كزي اگر ياله نقلكو يا هياو جيتا مسكري نو الناسون يردا انيان يردا انتن دي ردا فلغال اني دي بارك اندي بارك فلغال يسراوي جيتا اغزابير بيتن ببركات يملو كموت يدانونا هيوت ياغينينو بصغا نو صغا مالت ستوتا سيون اغزابير لني يسطو صغا كبزو بتقيتو بكريستوس يسوس يزلالم هيوت نو اغزابير سوني يفطرو كصغا غار نو يالا صغا يتفطر سو يلم يسو لج كالهت فطرت جمرو نو يغزابيرن صغا ياغينيو كويم يتقبلو بصغا نو انجي بسراو ايدلم تاديا سو يدانو بماريام جمرنو يميلو استمرو يتوغا ليغابا اندچاله غرا ياغابال اسكي يهنن فيديو تملكتوت كنيبك أرميادن ليلا أملاك إلّا ميلر ليلا إلّا ميلر كنيبك أرميادن إلّا كاتل هكالونا وتشيلا بوكال سنجون أربع سوستة سرانت أريني إكزيابيرنين كني ليلا أميادن يلي لم ميلر كني ليلا أميادن إلّا ميلر إكزيابير واندم ماتشن دمو إكزيابيرن ماريام ناچو أدانو ميلر بدأ ميزازن نكرنا ኤፌሶን ምዕራፍ 2 ቁጥር 8 እስከ 9 ደግሞ ጸጋው በእምነት አድኗቸዋል ይህም እግዚአብሔር ስጦታ ነው ማንም እንዳይመካከስ ስራ አይደለም ይላል። በቃ ጸጋው በእምነት አድኗቸዋል ይህ እግዚአብሔር ስጦታ ነው እግዚአብሔር ስራ ነው የሚለው። እስከ መቼ ነው የምትመነፍቁት? ለዚህ እኮ ነው እናንተ በእግዚአብሔር ላይ ትደርባላችሁ ምንለው? ለዚህ እኮ ነው ፍጡራን ያልተገባ ቦታ ተሰጥቷቸዋል ከፈጣሪ ኩል ምንለው ለዚህ ነው። ምክንያቱም ለእናንተ ፍጡራን የሚያድናሉ ፈጣሪ ብቻ አይደለም ማዳን እግዚአብሔር ብቻ አይደለም የፍጡራንም ነው ሚኒመም የማርያምም ነው ብላችሁ ነው የምታምኑት። ያሳዝናል። እግዚአብሔር ይርዳችሁ።